ሰሚኛልሽ አንቺ ሚዳቋ ከዚህ በኋላ በምን ነገር ታስፈራሪኛች የኔ ፍቅር አረ ቆይ ምንም ያስፈራራው አይደለም እንዴ ሰማኝ ቆይ ይሄንን ትልቅ ሚስጥር የሚያቀው ምን አልባት ሌላ ሰው ቢሆን ኖሮ ልክ እንደኔ ቀለል አድርጎ የሚያዩ መስላል stop it ሰሚኛልሽ አንቺ ደንቆሮ ደንቆርቆር ሬሳሽ እንጂ በህይወት መውጣት አትች አንተ ሰው መግደል አትችልም ያው ውሾችን ለከሰ ሰው ታስገድል ይሆናል እንጂ አንተ አታደርገው ምክንያቱም በጣም ፈሪና ተሰማኛለህ እኔ ሲጀመር ሰው የመግደል ሞራሉ እንዳለ አባቅ ኖሮ እዚህ ቤት አንድ ቀን አድር ነበር አረ አልገልም እንዴ ታሪያ ምን ችግር አለው ዛሬ ካንቺ ጀምራለ አንቺ ዛሬ ገልሽና ማንንም አያሽ ቦታ ውስጥ ይጥልሻል እንደው ምንም ወንድነትን ማየት ፈልጋለሁ እስኪ ሞክረው አንተ ቆንጆ ግን እኔ አላይዞሽ ያልሽ ማለት ለራሴ እኔ ራሴ በቂ ነኝ ማንም አይዞሽ ወይ ደጋፊ ምናምን አያስፈልገኝ እስኪ እቺን ቪዲዮ ተመልከታት እዚህ ቪዲዮ ያስፈራራሽ ነው ቢንጎ ከዚህ በኋላ ምንም ልታመጫትሽ ኦ ኮነ የምር እኔ ይሄንን ምስኪንነት ነው በጣም ወደው እንዴ ቆይ ስታስበው ይሄንን የሚያክል ትልቅ ፋይል እዚህ ስልክ ላይ ብቻ ማስቀምጠው ይመስላል አሁን በቃ ተደለተ ወንጭ ምን ያቋ ቀሪው ፋይል የት ነው ያለው ንገሪኝ ቅርታ የኔ ፍቅር ምን ነገር አልችልም ሰማኛለ ፋይሉን ከስልክ ላይ ተጠፎ ብዙ ሰዎች እጅ ላይ ነው ያለው ምናልባት እኔ ልገለኝ ይችላል ይሆናል ግን ይወለ በዚህ ሰዓት ወንድም እጅ ላይ ሊደርስ ይችላል ልቀቀኝ አረ ውሻ ገና አብዮትሽ ነው መጫወትብሽ ውሻ ቡችላ ቀላስ ነው ማፈነደው ጋ ጅል ቆይ በቀላሉ የሚያስወግደኝ ይመስላል ነው ጭራሽ እኔን በሞት ያስፈራራኛል ቆይ ሰው ለማሞት ተፈጥሮ እንዴት ነው ገላለው ሲባል የሚፈራው ደሞ በቁሙ ለሞተ ሰው መግደል እኮ ራሱ ለሟቹ ረፍት መስጠት ነው ያኔ ምስኪን እርሽ ግን ይመሩ ነው እንዴ እሱ ግያላ አንድ ቀን ይገኛል ለመደው ቆንጆ ሆኛለሁ አ ኦ እኔ ውድ እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽ እንዴ አንቺ ሰው መስለሽ የለ እንዴ እባክሽ አምሮብኝ አለ በጣም አምሮብሽ ቴንክ ዩ በጣም ያማረብሽ አመሰግናለሁ ምን ነው ብሩን ያሽው ይት መቆታችሁ ነው እንዴ እናንተ ናት ልትጠብቀኝ ነበረው አዋካችሁ ኦ በጣም ያምራል እዚህ ትልቅ ቤት ውስጥ አንቺ ከመምጣትሽ በፊት አንድ ሰው ብቻ ነበር እንዴ የሚኖረው ምን አይደለም የኔውድ የያዮኒ እናት ነው እንዴ እኮ እዚህ ነበር የሚኖርት ማለት ያለኝ ከከሚላቸው በፊት ግን ሳሬቲ እዚህ ትልቅ ቤት ውስጥ ብቻሽን አትፈሪ ማለት እሺ ደሞ የማይመስል ነገር አታውሪ እባክሽ ይሄድ በመሰለ ማራኪ ቤት ውስጥ ለምንድን ነው የምትፈራው እንደውም ሰላም ወይ እንቅልፍ ነው እንጂ የምትተኛው እኔ ምን ሰውዬ ወንድምየው ግን እንዴት ነው ቆንጂ ታነቀሽ ነው ይባካላላቀው ግን ያው ሰው ስለሚመጣ አረ ቆይ ምን አስብሽ አይ ያው ቆንጆም ባይሆን ደውልኝ ሲመጣ ድቅላለሁ ችግር የለውም አያሳስብሽ ደውልሻለሁ እኔ ብዙ ስለመጣሁ በጣም ደስ ያለኝ ያንን አፍቃችሁኝ ነበር እና በላሳከሽና አሁን አረፈትልኝ አላችሁ አረ ማርያም አረፍ ማለት ነው ቤቱን አስቆሚኝ እንጂ አዎ በደንብ አስቆሚኝ ይሄ ነው ጀምርላችሁ እኔ ማክፈል ነው ይሄ የኔ ነው የኔ ነው እንደምን አደም ሆ ያላ ደግሞ ስፋት ደስ ሲፈስፋው አው በጣም ነው የሚያምረው ዋው እንግዲህ ያው የኔና የአቶ ዮናስ ክፍል ይሄ ነው ቆንጆ ነው ሳሪታ ግን የምርካቶ ዮናስ ጋር ፍቅር ያዘሽ እንዴ ሱሙ እንደጋግመ ሲጠሪኮ ፈቀዱ ለማቀ መሰለኝ ሳሪታዎች ህልምሽን እኮ ነው ያደረግሽው ታስታውሻለሽ አንድ ቀን አንዱ ቤት ገብቼ እኮ አልወጣም ትይል ነበር አይደል ልጅ አዎ እኛ ምን ስቀባስ ነበር እኔም ብልሽ ግን ልጅ እንዴት ነው ቆንጆ ነው ምንም አይልም ያው ከዝንጀሮ መለስ ይላል ዝንጀሮ ምን ባክሽ ዋናው ሳቢ ነው ረው እና እኔ ምላችሁ ትቆያላችሁ እዚህ ክፍል ውስጥ እንዴ አረ ምግቡ ተዘጋጅቶ እናንተ ነው የሚጠብቀው በዛ ላይ ደግሞ ይቀዘቅዛል ጀሪ ተንሽ አው በቃ ተንሽ ጀሪ እንዴ ውሽ አረ በእናታችሁ ተውኝ አልጋው ሰላም አለው በእናታችሁ በግስ ጨርስ ተመልስተኛል ተነሺ አው ኮፕነሽ ተንሽ ጀሪ ተንሽ ጓደኛዬ ቤተ መንግስት አይደል እንዴ ገባሽ ወንጂ ወደዳችሁት በጣም ቆይ ግን እንግሊሽ ወድ ልጅ ግን እንዴት ነው ገንዘብ አለ ምንም ምን ጥያቄ ነው እንደዚህ ቤቱን አይተሻት ገምችም እንዴ አንዴ አራጭ ቅጭቁን ተውና ማይናገረውን ብሉ በነገራችሁ ላይ ያኛው ቴብል ከፍ ስለሚል ያው እናንተ ደግሞ ዝቅ ያለ ነገር አይደል ለማናችሁት ለዛ ብዬ ነው እዚህ ጋር ያቀረብኩት አሪፍ ነው አዎ በጣም ያምራል በጣም ነው የሚያስጎመጀው አንቺ ምን አለብሽ እናቴ ይሄን በመሰለ ቤት ይሄን የመሰለ ምግብ እየበላሽ እግርሽን ሶፋሽ ላይ ሰቅለሽ ትበያለሽ እንታረጋልሽ ሲሚ ወዲ አንድ ነገር ልምከርሽ እንደምንም ገንዘብ ተቀባብለሽው ጥለሽ ውልቀበይ ዊጂሪ ወይኔ ለገንዘብ ያለሽ አቋም ኧረ እባክሽ ቆይ በዚህ ዓለም ላይ ገንዘብ የሚጠላ ሰው አለ እንዴ ቆይ ለምሳሌ አንቺን ልጠይቅሽ ገላሽን የምትቸበችቢ ለገንዘብ ብለሽ አይደል እንዴ አንድ ነገር ልንገርሽ ማንንም እየመጣ የሚፈነጭብሽ ለገንዘብ ብለሽ መሰለኝ እሺ ነው ወይስ ለጥቅም ነው የምትሰሪው ሆ እኔ ምለው አረ ብሉ እንዴ ምን ሆናችሁ ነው እናንተ እንኳን ነው የሚጠብቀው በዛ ላይ እየቀዘቀዘ ነው ብሉ Oh.
ما أنا بدهم ببلونش. أرن بلالة. أوه. أنا من الأول بدرك ما متأتوت فيه إنه من نقرأ لا زكاة جوت. كويني كسر عالم كوت أولا من ما كلا كلو نام جمرات. يا للا موكرو الباكر يوم مجمرة لي مستالين ونعم علي شجري لون تمت اتدبل ونرد لنا كتابوني لن كزام بارجيترونو يونكا horror film izomato انيامكو بزرعشن لزينك ايرا لنا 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 አንዴንደ ጅብ አንዴንደ ከርከሮ አንዴንደ ጅብ እንደምን ያላደረገው ነገር አለ ሲያጓራን ያደረው ጅብ ጓደኞቺ በዛ ሰዓት በትኖሩ ኖሮ በቃ ነው ደከም ምን ያልኩት I'm going to go to the house. نسون ديتني كويالو تكايالاتش اندي تنش انتن شاوري يالو مناو جابكوزي يالو الگاي زاگاجلاچ كون جو حساب انت اندي تالاسبكوت اندوم اناتهنا وندم مسكي متو درس ياو يتزاگاجون كفل نسو يتتقمو بتال كنيا غار عرف بيلو من شكر الله واو مرط حساب ادي لمن اندوم زاچ كبابي لا تنش يالچ ارلا تنش يونه بارتي اندر منا من ادركاچو يونه كروسر بيتا سيتين اداري بيت نا نغر اتادرغتون بيتي ارلا واو يوناس مالت السنه تاوقي عليش بتام كونجي نا بزي وبت لاي دومو كانزف تچمربت كونجي جيري بالالو ياو ساري سرا كملقق ابو فيت يا سرا بالدربايلنا يقرب غادنيي نات I'm sorry. ስራችንን እያናናክ ባልሆነ አይ እንደሰ ይቅርታ ያናናኩሰ ዘይኛራሪ እንደ ስራ ነው እንዴ
من قالك انت؟ لقاكني لقاكني بيجابا سميت المتابردو ياكي سيتنيا دار ريالك متطرات سيت لاي نو شي انتي او اسونم بيونكو ببري لابين طبارجي كفيي نو شي ها كوي بين اني ملش اندو تنش عتافريم چنگلطو كمانم كامتنيا تم سرا هنا ويزريت شاشي ورو وريجي نو እንደዚህ የምታስደፉልኝ እኮ እናንተ ናችሁ። ልቀቁኝና ጥርሱን አውልቄ በድጋሚ አስኪደው። ተረጋጊ ባይ። አንተ ቡችላ አሳያለሁ እሺ? ጄሪ ተረጋጊ እንዴ? ብዙ ይበቃ። ማለት ተናደር ስለሆነ ነው እንጂ ያልመጥፎ ሰው ነው እኮ አይደለም። አረ እባክሽ አንቺ ስድቦ ተመችቶሽ ሊሆን ይችላል። እኔ ግን ሰው ነኝ እሺ? ይስማኛል። ስሜቴ ይጎዳል። አይ ዊ ዊ ዊ ዊ ዊ ሲቲንግ አዳር የሚያካ ስሜት አላት። ወይኔ አይ እንግዲህ አቶ ዮናስ ፊት ሰጡ ከልካት ለፍሽ አንተ የተደራደረ ህይወት ኖራለህና ሌላ ሰው ክብር የለው ማለት አይደለም ጄሪ በቃ ንድ የት ነው የምትሄዱት እንዴ አረ ቆይ ገና ሳንጫውት አረ ሲጀመር ይሄ የቤቱ ባለቤት ሳይፈቅድ መታችሁ እዚ እንደ በረሮ የቤቱን እህል ማውደም ራሱ ያስጠይቃል በህግ ምን ይመስላሉ ወረሽ ቁጥ የኔ ፍቅር ይሄ ቤት እኮ የኔም ቤት ነው አትርሰው እንጂ አረ ይሄ ምን ፍቅር ነው አንቺ ከድሮም ተቃራኒ ነገር ይመችሻል እኔ አንቺን ሆን ይሄንን ገድዬ ያለውን ሁሉ ወስጄ ነበር ከሀገር መጣፋው ኡ ሴትዮ እንዴ በቃ ውጪ ተባልሽ እኮ ይሁንልሽ ይሄ የዮዮ ቤት ነው እሺ እንዴ እቺ ዳጣዬንሽ ጓደኛሽ የለበለበችኝ ይበቃል ምን እቺ ምላጭ እግር ናት ውጪ ምን ታከብዳለህ ይወጣልሃል አዎ እኮ ጥሩና ውልቅ ብላችሁ ጥሩ ምን አለች እቺ ድንዝዝ የሆነሽ ጓደኛችሁ እንዳንቺ ይወጣልሃል ምናምን ብላ ብትወጡ ውጪ ትላት ውጡ ሳራ በቃ እኛ እንሂድ አንቺ ግን ጽናቱን ይስጥሽ እሺ ጓደኞቼ ማለት በዚህ መልኩ ባንልኝ አይደስልኝ ነበር ግን ችግር የለውም ሌላ ቀን እሱ ራሱ እንደዚህ ደግሶ በክብር ጠርቶ ይቅርታ ይጠይቃችሁ እኔ ዮዮ እኔ አላደርገው አው ጠይቃችሁ አለ ይቅርታ ለዛሬ ውልቅ ይበሉና ለሌላ ጊዜ እጋብዛችኋለሁ አረ በሬውን ላጥላለሁ በሬ እኔን ፍራኝ እሺ እኔን በደንብ ፍራኝ አንን ላቀቀ ቆይ ምን ያረክ ነው እኔ ጓደኛህን ይዘህ ስትመጣ እንደዚህ ብዬ አውቃለሁ እንዴ ግን ታዲያለሽ ጓደኛሽና አንቺ ፈጽሞ እኮ አትገናኙም እሷ ይሄ ዝም ብሎ አላ አይደል የማይናከስ ዝም ብሎ ውሻ ምናም ያለ የሚቃውጥ እንደዛ አይነት ነው አንቺ ግን መርዘነሽ አንቺ ግን ፈጽሞ ስትተኩሽ አትታይም የተተኮሰበት ሲሞት እንጂ ለማንኛውም እኔ መጋዘኑን ቁልፍ ረስቼ ስለነበረ ነው ተመልሼ መጣሁት ፈጣሪን ሊያሳየኝ ነው ያቆየኝ እሺ ባዶ አደረጋችሁት አይደል ማለት ምን ማለት አለው እነዚህ ዱቄታም የሆኑ ጓደኞችሽ ናቸው እ ተሰባስቦ መጥተው ይሆን ያለው ንብረት አምናርጋችሁ ለመጨረስ ነው ለማንኛውም ዛሬ ስራ መሄድ ይችላል ቤት ነው ምን አቃለው ነገ ደግሞ ቤቱን ባህራጅ ተሸጡት ይሆናል ምን ታውቃለልሽ ሻ ቤት ከዛም ያልፍ ለማንኛውም አሁን ስልካውርቼ ልምጣና የቀረውን በደንብ እናወራበታለን እሺ እኔ ፍቅር ግን ብዙም እንዳታስጠብቀኝ ያው እንግዲህ ዛሬ ለመጀመሪያ ጊዜ ከባሌ ጋር ቤት መዋሌም አይደለ ይሄ ጸጉሽ ላሽ ብላው እሳት ይብላሽ ባላት በይ ሞላጫ ቢያት ያልደግ ወቀም ቆይ ግን እንዴት ነው ይሄን የሚያህል ፋይል ይዤበት እንደዚህ በተረጋጋ ስሜት የሚያወራኝ አቶ ዮናስ አሁን ቆንጆ ተንኮል ያሰብክ ነው ማለት ነው ጥሩ ነጃ ነጅ ሶኛ ሄሎ ታምራ ሄሎ አለቃ
ዳግም ደውሎልኝ ነበር? አዎ ደውሎልኝ ነበር እና ተሰፈር ነኝ። ልብ ብለህ አዳምጥ። አሁን ከኔ ቤት ይወጡ ሁለት ሴቶች አሉ። አዎ አዎ ይታዩኛል ሁለት ሴቶች። ሁለቱም ለየት ያለ ቅጥ ያጣ ልብስ ነው የለበሱት። ይሄ ምንድነው ሚኒ ስከርት ነው እና የሚባል አይነት ልብስ ነው የለበሱት። አዎ አዎ ይታዩኛል ሁለት ሴቶች ከቤት ይወጡ ነው። አዎ በቃ እነሱ ማለት ነው። እንደተለመደው ጉዳይን ጨርሰልኝ። እሺ እሺ አለቃ። በቃ አስፈላጊ ሲሆን መልሼ ደውልልሃለሁ። ቴክስት ብቻ አይደል። መልካም ቀን። ቻው። ምንድን ነው አስተያየትህ? ምንድን ነው ጮክለው የምታይ? ምን ምን ሽታይ እንዴ? ባልየው ንገረኝ እስኪ። ቆይ በፍቅሪ ጣልክ እንዴ? ማ እኔ ዮዮ ነኝ? በአንቺ ድርባታም ሴትኛ ዳሪ በፍቅርሽ ጣል በመለው እኮ አንተ ዮናስ ይልሽ። እኔ መቼም ቢሆን ካን ድርባታም ሴትኛ ዳሪ ጋር ፍቅር ሊዘኝ አይችል። ሰማሽ ማለት አሁን ገብቼ ሻወሬ ልውሰድ። ትርኪ መርኪ ወሬሽን ከመስማት ይሻላል። እዛ ገብቼ ሻወሬ ልውሰድ። ደስ ይለኛል። ታጠፍ። እኔም ባሌ ንጹህ ሆኖ ከጎኔ ተቀምጦ ጸጉሬን እያሻሸ የሆነ ምስጥ ማለት ነው የምፈልገው። ሲያምርሽ ይቀራል። በደንብ ታጠፍ። ወይኔ ቻሲዳ አረ እንደው በመጠረሻ አምላክ ለነገሩ አንቺ ፈጣሪ ይለሽ። አረ በመጠረሻ አምላክ አረ በመጠረሻ አምላክ በእናትሽ አይኔ ተቃጠለ እንዴ? ምን ነው ምን ተፈጥሮ ነው የኔ ጌታ? ወይ አረ በእናትሽ አረ አይኔ ተቃጠለ በእናትሽ ወን ክፈችልኝ በመጠረሽ። ምናልባት እኮ ውሃ ሄዳ ሊሆን ይችላል። ወይ ቆይ ቼክ ላድርግልህ እንዴ? እሺ ውሃ ሜዳ ከሆነ እሺ ታንከሩ ላይ ውሃ አለቁ። በእናትሽ ክፈችልኝ። በቃ ከነቃህ ይቀራላ። ግን ማለት ነው ይኸውልህ፣ እኔን ከዚህ ቤት ለማስወጣት እንዲሁም እስከ መጨረሻው ለማስወገድ ምን እያቀድክ እንደሆነ ትነግረኛለህ፣ ከዛ ከፍትልሃለሁ። የምን እቅድ እንዴ? ማሚ ትሙት እኔ ምንም አላቀድኩም። ኧረ የእውነት ምንም አላቀድክም? እሺ ጥሩ። ለማንኛውም ግን ማወቅ ያለብህ ነገር ከኔ ከሳራ ምንም እንደማይደበቅ ነው። ለምሳሌ ምንም ማያውቁትን ልጆች ገና ለገና ፋይሉ እነሱ ጋር ይኖራል ብለህ አሁን ስትከታተላቸው ዋልክ። ሰላይ ናት ወይስ ጠንቋይ ናት? በስልክ አላወራች ወይ ተከትለኝ አልወጣች? ይህ ህፃን ነው እንደሚያደርገኝ ቆይ እኔ እንደተከተልኳቸው በምን አወቀች? እውነት ዘራ ይውጣልሽ። አትውለጅ። በነገሩ በምን ስትወልጃለሽ? ልጁ ጣልሽ። ሄሎ አለቃ። ሄሎ ታምራት። እየሰማሁ ነው። ሙሉ ቤቱን በርብሬ ፈተሽኩ፣ ግን ስለ ሳራም ሆነ ስለ ሁለቱ ጓደኞቿ ምንም አይነት ማስረጃ ማግኘት አልቻልኩም። ይኸውልህ ታምራት፣ ይህኔ አንዴ ሰው ጥንቁቅ ሊሆን ይችላል። እነዚህ ሴቶች የቡና ቤት ሰራተኛ ነን አሉ እንጂ ሲቪል ሊሆኑ ይችላሉ።
أو سلّي ليوني تلال. يلا كان جا جمره مالتنا. ليلا ونصرة تاكو منا يلو بتن ميجا بو بتن. إيان دان دوان رمجاتون تكتات اللي نال. يسا ما ينوا بده. أو ليلا سمعنا سر. مني بلالو مني تطالو كمان جي جنانيال إيان دان دوان اندتنا غري فلقال. أهون يلا. كذا كبابي سلكنا عطفته. أنتم تصور. أشش. يقول يا سماينو انيس قال دوول كل الدرس ودني سلك اندا دوول اه ستاسفلكي اني راسو دوول لا بقى لك تشاو إن بركول فوالو نبتشاتشبت سارة سارة من دنو زاري دمو من أين جواتا جمرش يكرتاتو يوناس أنيس كزاري جواتا تجوات شلاك من برا يوليه بزي جل عمله جن جواتا نتجاول تارقينو ريان يوليش سلانجي جواتا يو من عامي تلق سوكوني جواتا من عام تلالي چندي ناي ملكة تنجي ماهم برونك فلشي للتنجان بارون مالك في اللهم أقوله كفلك يا ناتل كالفلك دمو يوندم كلاسوس ما تنجات تشلاله السنو مالفلكم كالك دمو سوفالي ما تنجات تشلاله أنا ملكة تنج إيه من مالزنو ده أنت سيدي عبدش تاسا بيجينه دي إيش كفاية شوني لبسة اللي كايجر ما بكا كفاية شيل بارو أنا تاري بتبساتش بتكتل من عقبين بارون جن مالك فيهم أنت سيدي أنت يسيول تمسالي تيون شيل بارون كفاية شيلينج عند أنا إيش اللي مسألك أيه؟ إيش؟ إيم بركن غنتة يو كعبو لين أتامر رومي فتارو. كأشارك نروم غنتة له جوا. إيش؟ ليش؟ أوكي إيش؟ كفلين دالات الكفلك إيش؟ تجريلو. بيانسجن بناتش. عندو بناتش. إيش؟ لبس مكان مكأيه روني إيش لبس مثنى يوم كاسج. عندو بقى زابي تيل لما. بناتش. إيه ولا؟ بلا بس كودرنا أنا جم كأيه تشلاله. أهونك اللي ثنى عنو بكادن أدر. أباكش. أباكش عن سيطان أباكش أباكش كفاش لندي بيلي سو بغزا بيتو تي أرغن ناتش ايه اللو ين انجلا ستاكف متن يسلم ما تشلنو ايه اللو شش چگر يلو ميولش كفاش لنجينا النوران بنقرات شلي يچو كوت تلك انقدامتونو داقم متوان يون كاسا زين اشي ناقبا بك انت بزي ماتي تو بالي تيمي تو علان جوكوت منو استي يون ناشا يا تباش سراولش اناشا وركي مالتنا شيء لما نو عورو مثلاً يا أخمان ندمي بس نعلنا سارة أنتي ساريب كلبش يهدا باش سرّاول ليش أنتي من دينا برم تكاتي تمسك زاري بسن تجزي ألعين بنت أنت لالا لاعين يونو أنتي تقوين ما نمشي غير لو ما تيوناس أزي بيتن دونا يالغانا يكلاس چكري لهم عندو كلاس تين يالوي سويمي عند سلامي لاني ستي لهم غطور اللي تتقل لشات تين يم رين دونا زاري عالقين بنس عنا تاقين شالو عالقين متاهو اللي ايه مان نجوبلو بزي مشيت عيشال موتا عندي اسكونم قمال عربنا توت علي اش اش
እሺ አባ ይጫማል መጣውሽ እሺ እንዴ ነችና እንዴ ምን ፈልገ ነው ይጥላብስ ሰድብሽ ላብጠለጥልሽ ላቀልሽ አይደለም የመጣሁት ይቅርታ አልጠየቅሽ አረ አስፈልግም አንተ ነው የመሰለሽ ባላ ይቅርታ አስጠይቅ አይነፋ ስንት በዛ አይደል እንዴ ሰድበን የሚወላ ቺ ቺ ታገልሽ በጣም የገባሽና ቀል ያልሽ ትት ያልሽ ልጅ ነው ትመችኛለሽ ያም ታንክ ዩ አፍቴልሽ ሳሪቾ እንደምመቻት ማለት አለ አይደለ ምትወደው ለሰው ልትነግረው ማትፈልገው አይነት ባህሪ ስትካላት ነገር ለኩፋት አይደለም ሰርፕራይዝ ላረጋት ፈልጊ ስለሰራ ነው ማውቅ ነው የመጣው አለ አይደለ ሰርፕራይዝ ለማድረግ ያክል ቀጣሚ ስለሰራ ምንም ማለት ታዲያ ለምን ሄደህ ራስዎን አትጠይቃት ነው በዶላር በዶላር መልካም ኦ ማይ ጋድ